ህግ ይኖራል። አንድ ክሩ ላይ ህግ ይኖራል። አይ ቲንክ ሸገር ቲዩብ መች ነበር የሚከፈለው? ሸገር ቲዩብ ይከፈለዋል ወይ? እስኪ ዛሬ ትንሽ ከስቱዲዮ ወጣ እንበላል። አየር እየሳብን እያልን እየበረደን። ሰላም ኢትዮጵያ፣ እንዴት ዋልሽ? እንኳን ወደ ቻናላችን ተመልሳችሁ መጣችሁ። የዛሬ ቪዲዮ ሀሳብ ማለት ነው ትንሽ ለየት ይላል ከሌላ ጊዜ። እስከዛሬ ድረስ ምንድነው ይሉት ዩቲዩበሮች ኪዌንዴ ነው። ብቻ ጥያቄ ትጠይቁኛላችሁ፣ እኔ እመልሳለሁ። ተግባባ? ለምን ብለን ጀምራል። ለምን ትላል? እሺ፣ ለምን ዩቲዩብ ከፈታችሁ የሚለው ጥያቄ እንጀምር። ጥያቄ ለምን ዩቲዩብ ከፈታችሁ? በእርግጥ የሰን ኦፍ ኬሞን እና ማለትም የኢህሳን እና የሰልማንን እንትን ባላቅም፣ ለምን እንደከፈቱ ባላቅም፣ እኔ ግን ለምን እንደከፈትኩ ልንገራችሁ። በግሌ ማለት ነው እኔ የከፈትኩበት ምክንያት ማስባቸው የሆኑ ስራዎች አሉ፣ ማለትም ቢዝነሶች እና እነዛን ቢዝነስ ደግሞ ለመጀመር የግድ እንትን ያስፈልጋል። ተግባባና በጀት ያስፈልጋል። እና ፈለግኩኝ ማለት እነዛን ስራዎች እንዳሳካ የሚረዱኝ ማለት ምንም ወጪ ሳላወጣባቸው እንድሰራ የሚረዱኝ ስራዎች ፈለግኩኝ። ስቲል አላገኘው። ግን ዩቲዩብን የመጀመርኩበት ምክንያቱን ነው የምነግራቸው። ያን ብር ያልኳችሁን ብር እስካሁን አላገኘውም። ግን ዩቲዩብ ስትጀምሩ ምንም በጀት አያስፈልገውም። ካሜራ ነው፣ ካሜራ እንደሆነ ስልክ አለ። ቮይስ መቅጃ ደግሞ እንደዚህ በስልኩ በራሱ ቮይስ እየቀዳን ቪዲዮ መስራት እንችላለን። ምንም በጀት አያስፈልገውም። ስከፍቱ ምንም አትከፍሉም። እየሰራችሁ ግን ወደፊት ተከፋይ ትሆናላችሁ። ማለትም ምንም ወጪ ምንም በጀት ሳይኖረው እንደ ስራ ሆኖ እናንተም ገቢ ታገኙበታላችሁ። ለዛ ነው አንደኛ ዩቲዩብ የከፈትኩበት ምክንያት። ሁለተኛ ደግሞ ያው ሰውን ማሳቅ ይመችኛል፣ ማለት ሰው ማስደሰት ይመችኛል። አንዳንዴ ያው ሰው ሲስቅ እናንተም ትስቃላችሁ። ኢቨን እኔ ቪዲዮ ስሰራ ቲክቶክ ላይ ዲዩት አድርገው ሪያክት የሚያደርጉ ሰዎች ሳይ በቃ ግን አላል ሳስቃቸው ምናምን ነገር የሚሰማ ስሜት አለ፣ ብቻ መግለጽ የሚከብድ ስሜት እና ለዛ ነው። ለምንድን ነው ቪዲዮ ቶሎ ቶሎ ማትለቁት ወይም ደግሞ ቪዲዮ ቶሎ ቶሎ አትለቁም? ምን መሰላችሁ፣ በጣም ብዙ ምክንያቶች አሉ። ማለት ደርድሪ ብደረድራቸው ራሱ አይበቁም። ከእነሱ ምክንያቱ በጥቂቱ ልንገራችሁ። ቪዲዮ እኛ እንደ ሸገር ስኳድ ማለት ነው የምንለቀው የሚፈጅብን 3 ቀን አንድ ቪዲዮ በጥቂቱ ማለት ነው 3 ቀን የሚፈጅብን። እንዴት ካላችሁን የመጀመሪያው ቀን ይቀረጻል፣ የሁለተኛው ቀን ኢዲት ይደረጋል፣ የሶስተኛው ቀን አፕሎድ ይደረጋል። ኢዲት የሚደረግበት ጊዜያት ላይ ኢቨን 2 ቀን ሊወስድ ይችላል። ሹት የምናደርግበትም ጊዜ 2 ቀን ሊወስድ ይችላል፣ አይታወቅም። እሱ አንደኛ ይሄ ቶሎ ቶሎ ማለቅበት ምክንያት ብዬ ማስበው 3 ስለሆነ እዚህ ጋ 3 ስለሆነ ነው ስላችሁ 3 መሆን አንፈልግ ምናምን ነገር ያልኩ ሳይሆን አንዳንዴ ስኳድ ስትሆኑና ማለት በግሩፕ ስትሆኑና ብቻ ለብቻ ስትሆኑ የሚመጡ ጥቅሞችም አሉ፣ የሚመጡ ጉዳቶችም አሉ። አሁን ለምሳሌ ብቻዬን ብሰራ ከካሜራ በስተጀርባ የሚያግዝኝ ሰው አይኖርም፣ እንደና አስካበሻ ምናምን ስሰራ ማለት ነው። ግን ብቻዬን በሆን ደግሞ ቪዲዮ ቶሎ ቶሎ መልቀቅ ይችላሉ። አሁን ለምሳሌ ሰልማን አብዛኛው ጊዜ አይመቸውም። ሰልማን አታፍጥጥ፣ አይመችም። ሰልማን አብዛኛው ጊዜ አይመቸውም። ኢህሳን ደግሞ ያመቻቻል ጊዜ። ግን አንዳችን ካልተመቸው በቃ ምንም ማድረግ አይቻልም፣ በቃ ቶ ምናምን ነገር ብሎ የማቋረጥ እንትን አለበት። እኔም አለብኝ። ግን በቃ ከሶስታችን ማክሲመም 50% የማይመቸው ሰልማን ነው፣ 25% ግማሽ ግማሽ ተከፋፍለን ኢህሳን ውሰደው እና ብቻ አሁን ብቻችሁን ብትሆኑ የሆነ አንድ ሰዓት ይፈጅባችሁ፣ የ10 ደቂቃ ቪዲዮ ሰርታችሁ እዛው ኢዲት አድርጋችሁ፣ ኢዲት ለማድረግም 2 ሰዓት ሊፈጅባችሁ ይችላል። ከዛ በኋላ ደግሞ አፕሎድ ለማድረግም ደግሞ ማክሲመም 1 ሰዓት ይፈጅባችሁ። በአንድ ቀን ጨርሳችኋላችሁ፣ አንድ ሰው ብትሆኑ፣ ብቻችሁን ብትሆኑ። ለሶስት ከሆነ ግን አንድ ዩቲዩብ ለሶስት የሚሰራ ከሆነ ትገናኛላችሁ፣ የሆነ ቦታ የመጀመሪያው ቀን ትገናኛላችሁ። አሁን የቪዲዮ ሀሳብ ታወራላችሁ፣ 1 ቀን ፈጃችሁ በዩቲዩብ ቪዲዮ ሀሳብ ብቻ ማለት። እሱም ከተስማሙ ነው ማለት እንደ ክሩ ከሆናችሁ ሁለቱ ከተስማማና አንዱ ካልተስማማ ውድቅ አይሆንም። አንዱ ተስማምቶ ሁለቱ ካልተስማማ ውድቅ ይሆናል። እሱም አለ
እና የመጀመሪያ ቀን በሐሳቡ እንትን እንለያያለን። ሁለተኛው ቀን ደግሞ ቦታው ሄደን ለመቅረጽ። አሁን ቦታው ሄደን ለመቅረጽ ስላችሁ ምን እንገናኝበት ሰዓት ማክሲመም 8 ሰዓት ነው ማለት። በቃ አብዛኛው ጊዜ 8 ሰዓት ሲል ነው የምንገናኘው። ከ8 ሰዓት ጀምሮ እስከ አንዳንዴ እስከ 1 ሰዓት ተኩል ድረስ ነው የምንቆይ ማክሲመም። እንደዛ የምንቆይበት አለ። አስካበሻ ምናምን የምንሰራ ከሆነ እንደዛ እንቆያለን። ሌላ ቪዲዮ ዝም ብሎ እንትን ቪዲዮ የምንሰራ ከሆነ ችግር የለውም እሱ። ኢቨን 10 ሰዓትም ተገናኝተን እስከ 11 ሰዓት ድረስ እንደ ሪያክሽኖቹ ማለት ነው። ከዚህ በፊት ብርዱ ነው። ከዚህ በፊት ከሳቃችሁ ተሸነፋችሁ እንደሰራ ነው አይነት እንደሱ አይነት ቪዲዮ ሲሆን ትንሽ አንድ ሰዓት ፊትችብን ነው ምናምን። እሺ፣ ሁለተኛው ቀን በሹቲንግ ጨረስ ነው። ሶስተኛው ቀን ደግሞ በእርግጥ የቪዲዮ ፉቴጅ አንዳችን ጋር ነው፣ ከአንዳችን ወደ አንዳችን የምንቀባበልበት ጊዜ ይሆናል። ይሄ ሁሉ ስነግራችሁ ኢቨን ይሄ ቪዲዮ ራሱ እርግጠኛ ነኝ ከአንድ ሳምንት በፊት ራሱ ተቀርጾ ሊሆን ይችላል፣ አይታወቅም። ይሄ ሁሉ ቪዲዮ ማለት ይሄ ሁሉ ቀን ሲፈጅብን ሶስተኛው ቀን ላይ ፉቴጁን ተቀባብለን ኤዲት ማድረግ ጀምራለሁ እኔ ማለት ነው። ከዛ አራተኛው ቀን ላይ ነው አፕሎድ ማድረግ። አሁን አራት ቀን ሆነ። አንዱን ቀን ውድቅ ያደረኩትና ሶስት ቀን ያልኳችሁ ወደ ስራ የምንገባበት ጊዜያት ማለት እና ለዛ ነው ቪዲዮ ቶሎ ቶሎ ማንለቅበት ምክንያት እንጂ እኛ ቪዲዮ አለመልቀቁ ፈልገን አይደለም። ፈልገን ነው አይፈልገን እንኳን አይደለም። ይህንንም ቪዲዮ በስንት መከራ እንደዝና የዘለበ ነበረ። በስንት መከራ መሰላችሁ? ዩቲዩብ መጥፎ ነው ወይ? ዩቲዩብ መጥፎ ነው? አዎ፣ ከብዙ አንግል አይቼው ነው ይህንን አዎ የምላችሁ። ምክንያቱም ኤቭሪ ፕላትፎርም ምንም የሆነ ቪዲዮ የሚለቀቅበት ፕላትፎርም መጥፎ ነው። አሁን ለምሳሌ ቲክቶክ እንበለው። ቲክቶክ አንዳንድ ሰው ላይክ ለማግኘት እና ፎሎወር ለማግኘት የሚሰራቸው ቪዲዮዎች አሉ፣ በግል ማለት ነው። አንዳንድ ሰዎች አንዳንድ ያለ አይደለ ላይክ ሲጠርብህ ምናምን ነገር የሆነ ላይክ ለማግኘት ማይሆን ማይሆን ነገር መልቀቅ ማለት ነው። በእርግጥ ቲክቶክ አካውንት ወይ ደግሞ የሶሻል ሚዲያ ፕላትፎርም ኮሚኒቲ ጋይድላይንስ ላይ ወይ ደግሞ ፈቅዶ ሊሆን ይችላል። ፈቅዶትም ሆኖ አንዳንድ መጥፎ ነገሮች አሉ። እነሱን ስለሚለቀቅበት ዩቲዩብ ብቻ ሳይሆን ምንም ፕላትፎርም መጥፎ ነው ካልተጠቀምክበት በስትክክል ማለት ነው። እሺ፣ ሌላው ደግሞ ሸገር ቲዩብ ላይ ወይ ደግሞ ዩቲዩባችሁ ላይ የኛ ዩቲዩብ ላይ የሰብስክራይበራችን ዩቲዩብ ላይ የሁላችን ዩቲዩብ ላይ ሰብስክራይብ እያደረግ የረሳሁት መስለዋል ላይክ እያደረግ ውረድ ውረድ ዩቲዩባችሁ ላይ ወይ ደግሞ ሸገር ቲዩብ ላይ እንዳይከሰት የምትፈራው ነገር ምቀኛ ከሩቅ አይመጣም አሉ። እሺ፣ ይሄ ሰፋ ያለ ጉዳይ ማለት እንዲህ ብዬ ላና ምክንያቱም በጣም በጣም ሳስበው የነበረ ነገር ነው እና ሸገር ቲዩብ ላይ እንዳይከሰት ምፈራው እንዳንለያይ ነው። እንደምታውቁት መጀመሪያ 5 ነበረ፣ 4 ሆንን፣ ከዛ 3 ሆን። ሸገር ቲዩብ ላይ ብዙ ቪዲዮ ሰርተናል፣ ግን 5 ሆነን እያለን ያው ማለት 4 ሆነን እያለን 5ኛ ከመምጣቱ በፊት እንትን እያለን ነበረ። ቴሌግራም ላይ ፋይን ምናምን ነገር ማጂክ ምናምን ነገር ነክ ነገር እየለቀቅን ነበረ። ያ ሰሞን በጣም እንገናኝ ነበር፣ በጣም ደስ ይል ነበር። 5 ከሆነ በኋላ እንገናኝ ነበረ። ኢቭን በጣም በቃ ቪዲዮ ሲበላሽ ራሱ ሌላ ነገር አለ አይደለ? ቁጭ ማውራት ምናምን ነገር መሳቅ ምናምን ነገር እና ያ ጊዜ አሁን የለም። በእርግጥ ከአምና ማለት ከካቻምና ትንሽ ራቅራቅ ብለናል። ከአምና ደግሞ ዘንድሮ ትንሽ ራቅራቅ ብለናል። ብቻ በየሀጃው ሁሉም በየሀጃው ይወጣል፣ በየስራው ስራ ይጀምራል ምናምን ነገር ሁሉም በየሀጃው ገብቶ ነው። ለሸገር ቲዩብ በጣም ብዙ ቪዲዮዎች ሰርተናል። በእርግጥ ዘንድሮ አልተገናኘንም ያልን ዘንድሮ ቪዲዮን ሰራም እያልኩ አይደለም፣ ግን እንደ አምና አይደለም። አምና የነበረን ቀረቤታ በእርግጥ አምና ቢሆን ይሄ ሰዓት ሰኖፍ ኬሞን እና ሰሉሚን እዚህ ከታጋያቸው ነበር። ሸገር ቲዩብ ላይ የማትረሳው ጊዜ ወይም ደግሞ የማትረሳው ቪዲዮ ወይም ደግሞ የሚመች ቪዲዮ በሚለው እንያለን።
ለሸገርቲው ለኔም ለሰልማንም ለኢሳንም እርግጠኛ ነኝ የሚመቸን የአኒቨርሰሪ ቪዲዮ ነው። የአኒቨርሰሪ ቪዲዮ ሐሳቡ ሲመጣልኝ የሚሳካል መሰለኝ ነበር መጀመሪያ። ምክንያቱም ሐሳቤ ነበረው የዩቲዩብ ቻናላችን የተከፈተ ቀን እንዲለቀቅ ነበርና የግድ ከነሱ ፉቴጅ መጠበቅ አለብኝ። እነሱ አንስቶ ለኔ መላክ አለባቸው። እንዳያችሁት አንድ ላይ ሆነናል ነበር ምክንያቱም ኮሮና ስለመጣ ስለነበረ ኮሮና ደግሞ ያው ያኔ የገባ ሰሞን ነበር ማስክ ተደርጎ ራሱ የሚወጣ ሰሞን አልነበረም። አትጡ ምናምን የሚባል ሰሞን ነበር። ምንም ስራ ከሌላቸው አትጡ ምናምን የሚባል ሰሞን ነበር እና እንደምንም ብለን የተገናኘንበት ጊዜ ነበር። ሰላም ኢትዮጵያ እንዴት ዋልሽ? ሸገር ቲቪ ሰላም ኢትዮጵያ እንዴት ዋልሽ? አንተ ጠቆርኩ ታውቃለህ? ቀለካ ሰላም ኢትዮጵያ እንዴት ዋልሽ? ችግር ቲቪ ካሜራ እንዴት ነው ያስኩ እንዳልፋል ቪዲዮ ያቺን ቪዲዮ ለመቀባበል ተገናኝተናል። ያን ጊዜ ማለት ነው ኮሮና ይያለ ኢቭን ስንት ጊዜ ነው እንዳትት ተባለ ነበር 7 ወር እንደዛ አካባቢ አስቡት። ያ ሁሉ ጊዜ ሳንገናኝ ለዛች በሸገርቲው ምክንያት ተገናኝተን ዝናብ ጀመረ። እሺ ይሄን ኮፍያ ማርገንም ቢሆን ሸገርቲው ስንት ሰብስክራይብ አለው? ሙድ ያዛችሁ በቃ ያረሳችሁ ሸገርቲ እኔ የዘነርብኝ ይሰራል። እናንተ ሸገርቲ ስን ሰብስክራይብ ታይናችሁ ገና ቻው። እኔ ካሁን በኋላ እንዳጠሩ አላቃችሁ መታቁኝ እኔ ራሴን ነው ማለት ቻው። በእርግጥ ይጨምራል ብለን እናስባለን። እንደውም ማለት ነው ይሄን ነገር ደምን ሰፋ አድርገነው ከዛሬ ጀምሮ ማለትም ይሄ ቪዲዮ ከተለቀቀበት ጀምሮ ቀጣይ ቪዲዮ እስከምሰራበት ሰዓት ድረስ የጨመረውን ሰብስክራይብ ያክል ፑሽ አፕ ሰራለሁ። ሰራለሁ እንደ ትንሽ ነው በየጊዜው የሚጨምረው ብቻ ስምምነት ነው። ከዛሬ ጀምሮ ይሄ ማለትም ይሄ ቪዲዮ ከተለቀቀበት ቀን ጀምሮ ሌላ ቪዲዮ እስከምሰራበት ባለው ጊዜ የጨመረውን ሰብስክራይብ ያክል ፑሽአፕ ሰራለሁ። ዲል ተስማምተን? እሺ ሸገር ቲዩብ የሚለውን ስም ማን ነው ያመጣው? ሸገር ቲዩብ ማለት ነው ሸገር ቲዩብ የሚለው ስም ማለት ነው። ሳታስቡት የምትሰሩት ነገር አሁን ለምሳሌ አንድ ነገር ለማግኘት ሳታስቡት ዝም ብሎ ትናንሽ ነገሮችን ዝም ብላችሁ ጣልጣል ነገር አድርጋችሁ የምትሰሩት ነገር አለ። እንደዛ ነው ስያሜው የመጣው። ሸገር ቲዩብ ስያሜው ሲመጣ እኛ ለስያሜው ቦታ አልሰጠነውም። ምክንያቱም ቪዲዮ መስራት እና የሆነ ታዋቂ መሆን ነበረ ትንል። በእርግጥ አሁንም ታዋቂ አይደለም፣ ግን ብቻ ስሙን ያወጣነው ቪዲዮ ብቻ ዩቲዩብ ቻናል ለዩቲዩብ ቻናላችን የሆነ ነገር ስም እንዲኖረው ነው እንጂ አስበንበት ምናምን ነገር አይደለም ያወጣነው። በእርግጥ ሰኖፍ ኬሞ ነው ስሙን ያመጣው። እኔም ዝም ብዬ እሺ ነው ይሁን ያልኩት እንጂ ሀሳብም አልሰጠሁትም በዛ ጉዳይ ማለት ነው። ምክንያቱም ሀሳባችን እንደነገርኳችሁ ቪዲዮ ነበር። እና በሞላ ጎደል ጥያቄያችሁን የመለስኩ ይመስለኛል። ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ። እርዳታው